ያው በዛ ሳይሳካላቸው ሲቀር በዚህ ሳይሳካላቸው ሲቀር ወደ ሌላ እንደ እብድ ውሻ ወደዛ ወደዚህ ጠለቅ ማለት ይፈልጋሉ እና አገርን ባይረብሹ ይሻላል ነው ለነሱ። አገር እየረበሹ ያሉት እነሱ ስለሆነ ማለት ነው። ህዝቦችን ለማባላት 24 ሰዓት እየሰሩ ያሉት እነሱ ናቸው። ስለዚህ ቢቆጠቡ ይሻላቸዋል። ደግሞ እነሱ በሚሰሩ ስራ ምንም የኢትዮጵያ ህዝብ አይነካካም አይባላም። እነሱ ግን 24 ሰዓት እንደተንጫጩ ነው። ቢንጫጩ ምንም የሚያመጡ ነገር እንደሌላቸው ሊያውቁ ይገባል። በቃ ክፉ አይንካ አገርን እንግዲህ ሰላም በልልኝ። እዛ ትንሽ አፈር ይዘልኝ ነባት። ብዙ ጊዜ ሆኖ አገር ከሄድኩ ይሄ ነው ያለኝ ሀሳብ እና ይሄ ቢያቆሙ ጥሩ ነው የሚል እንትን አለኝ። ኦኬ፣ መልካም ጊዜ። ኦኬ፣ ታንክ ዩ ሶ ማች። ኦኬ፣ ወንድሞቼ እና እህቶቼ፣ ወንድማችን ኤርሚያስ ከዚህ ነው የሄደው። አገር ቤት ነው ያለው። የአገር ቤት ኢንፎርሜሽን ነበረ እየሰጠን። አክቹዋሊ እሱ ይነግረን የነበረው እዚህ እና ኤርሚያስ የሚያደርጉትን ነው እና እንደ ትልቅ ነገር የሚታይ ነገር አይደለም። ሌላ ሀሳብ መስጠት የሚፈልግ ካለ በጣም ደስ ይለኛል። ጥሩ ውይይት አካሂደናል ዛሬ። ወንድሜ ከለንደን ጁፋር ከዲር በጣም ደስ የሚል ምክር ነው የሰጠን ወንድሜ። ጥሩ መግለጫ ነው የሰጠን። በጣም እናመሰግናለን። እንደዛ አይነት ግለሰቦች እንፈልጋለን፣ ኮንትሪቢዩት የሚያደርጉ ለሀገራችን። የአካፋውን ጉዳይ እኔ ሁለት አካፋ ገዝቻለሁ ብያለሁ። አንድ ሳይሆን ሁለት እገዛለሁኝ። ጥሩ ፕላን ነው የተደረገው። በጣም ደስ የሚል ነው። ይሄ ነው እንግዲህ ሀገራችን የሚገነባው። ዶክተር አብይ መደገፍ አለበት። ያለውም ኦልተርናቲቭ እሱ ብቻ ነው። ዜር ኢዝ ኖ ኦፕሽን። መሐመድ ጃርሶ ማይኪን ያዝ እስቲ ልጋብዝህ። መሐመድ ጃርሶ ጃርሶ አድኝ ይላል። አይሆፕ ትገባለህ። ኦኬ ኦኬ ኦኬ። አዎ ኢዜማ አትላንታ ነው ያለው። ዛሬ ስብሰባ አላቸው 2:30 ደብል ትሪ ሆቴል ረከር ሮድ ላይ ረከር ጆርጂያ። ስቶሪ አለ። እስከዛ ለምጠይቀው ጥያቄ ካሜራ አዘጋጅተሽ ቪዲዮ የምትቀርጪኝ ከሆነ እመጣለሁ። ይህን ቃል ግቢ እዚህ። አለበለዚያ ግን አልመጣም። መቃወሚ አይደለም የምሰራ ስላለኝ ነው። ይቅርታ ግን እሱን ሁሉ ድሮ ፐርግ ይሄዳለሁ። ሌላ ማን ነበር? ምን ነካ ወንድሜ? ላስገባ ብዬ እኮ ጠፋ። እንደገና ጃርሶ የት አለ? ሳምባዲ ሆነ። ላስገባ እንደገና። ሌሚ ትራይ አጌን። ኦኬ ኦኬ። ሰላም ብለናል። ሄሎ አታራ ገማህ አይሰማም። አንይ በዋ ፋናማራ ምንም ችግር የለም። አውር አፍሶማር መጥካን ፋን ሰሞ ነርገይዛ ኤስ ይርታ ይቆራረጣል ብዬ ይርታ ቴሌፎንስ ይቆሩ ለማሪያም ለዚህ በሬታ ምጂ ወልፋታላ አ አፋን ኦሮሞ ዮሐን አፋን ሶማሌ ዮሐን አፋን አረባ ዘደንከና ናዱባ ተናገር ምጭ አፋን ከኛ ናሰይ አማርኛ ይችላል ወንድሞቼ ምንም ችግር የለም አልኩት ነው ያው ሶማሌኛ ወይንም አረብኛ ወይንም አፋን ኦሮሞ ነው የሚለው አፋን ኦሮሞ ይናገር ሐሰይ ኦኬ ለደውልለት መሰለኝ አሰይ ማህሙድ ለሚ ሲ ማህሙድ አይ ማህሙድ ሐሰይ ተናገር አይ እንዴት አድርጌ እንትን ለበለው ታዲያ መሐሙድ ኦኬ ልሰማ አልቻለም። አም ሶሪ ይቆራረጣል። ጃፍር መግባት ትፈልጋለህ? እጄን አውጣል። ግባው ገኔ ግባ ተናስተልኝ።
ቀጥል ቀጥል፣ ዛሬ በጣም አስደስተናል። ባኪ እና የምንጠላውንም ነገር ነገረና ታዲያ አው ምን አለ መሰለ፣ አሁን ከኔ በኋላ የገባው ልጅ አንዳንድ አስተያየት አዲስ አበባ ኤርሚያስ አንዳንድ አስተያየት ሲናገር ሰምቻለሁኝ። እና አሁንም የገባው ሰውዬ ኦሮ አማርኛ አልናገርም አልችልም አልገባኝም። ለምሳሌ ኢትዮጵያዊ ጉራጌ ነኝ፣ ገባ ኦሮምኛ አልችልም። በሀሳብ ግን ልንነጋገር እንችላለን በምንችለው ቋንቋ በእንግሊዘኛ የሚሆን በአማርኛ የሚሆን በአረብኛ የሚሆን ጀስት የምንነጋገርበትን አርዕስት መርጠን መወያየት ነው የያዝነው። አሁን ስድብ ሚዲያ ላይ ወጥቶ መሳደብ ነውር ነው ለሁላችንም። ሰዎች ባጠፉት ጥፋት ራሳቸው ነው የሚጠየቁት። እኛ የእነሱን ወንጀል ለምን እንሸከማለን? ሀሳብ እንዲህ ነገር አልቀበልም፣ እንዲህ ነገር አላምንበትም ብለህ በሀሳብ መሟገት ነው እንጂ ወደ ስድብ መግባት የለብንም። ልክ ነህ። የእኛን እንትኑን ያወርደዋል፣ ያለንን ስታንዳርድ ያወርደዋል። አይ ቶታሊ አግሪ ዊዝ ዩ። ያ አንተ እሱ ጋር ስትቀመጥ አሁን እንደዚህ ሳይህ በእድሜ በሰል ያለ ሰው ትመስለኛለህ። አንተን ጸጉርህን ተንተርሼ ወይንም አይንን ወይንም አፍን ተንተርሼ መጥፎ ነገር ብናገር እኔ አንሳለው እንጂ አንተ ምንም አትሆንም። ስንነጋገር በሰለጠነ መንገድ ገባ በምንግባባበት ነገር። አሁን ስለ ኦሮሞ ብጠይቀኝ እኔ ተወልጄ ያደግኩት አዲስ አበባ ነው። ማውቃቸው ብዙ ኦሮሞዎች አሉ፣ ቴካ የሚመጡ ቂቤ፣ ማር፣ ወተት ይዘውልን የሚመጡ እነዛ ሰዎች በእኛ በተማርነው ሰው ያዝናሉ። በጣም ምስኪኖች ናቸው። ገብተው በልተው ጠጥተው ተመራርቀን ነው የምንሸኘው። እኔ ተዚህ ሀገር ሲሄድ ሁሉ ጠይቃቸዋለሁ፣ ላይ ድረስ ሄጄ ለምንድን ነው የምጠይቃቸው ነው። ጥሩ ሰዎች ስለሆኑ ነው። ትክክል ማንኛውም ሰው ትክክለኛ ነገር ሲናገር መደገፍ፣ መጥፎ ነገር ሲናገር ደግሞ መቃወም ሳይሆን በማስተማር መለወጥ። በመነጋገር ከዚህ በፊት የሞቱ በጣም ብዙ ልጆች አሉ። ለውጡን ለማምጣት አንድ ቀን ለእነሱ እናትና አባት ቡና መጠጫ ብሎ የላከ ዲያስፖራ አለ። ይገርማል። ቅርብ ጊዜ ሳስብ ነበር እኔ የልጆቻቸውን አፈር አልብሰው ነው የተቀመጡት። ሳስብ ነበር፣ እውነቴን ነው። ዲያስፖራው መሬት ይሰጠኝ በነፃ ይላል፣ መኪና ተቀረጥ ላስገባ ይላል። ግን አንድ ብር ስጠይቀው አይሰጥም። ማን ግብር በከፈለበት ነው እኔ ጂፕ መኪና ገዝቼ ሀገር ቤት ለምስኪኑ ህዝብ ላይ ምዘንጠው? ያ የዋህ ገበሬ አሁንም በባዶ እግሩ ቦቲ እያደረገ ነው፣ አርሶ አምጥቶ ለእኛ ሽጦ እኛ የምንጠቀመው። ሎሊዴ ሄደን ሸራተንና ፋይፍ ስታር ሆቴል ጨፍረን ተምንመጣ ታች ወርደን ሊስትሮውን፣ የቀን ሰራተኛውን፣ ዘበኛውን፣ ገበሬውን ምን አይነት ኑሮ እንደሚኖር ጠይቀን የመጣን ስንቶቻችን ነን? ኦሮሞ፣ አማራ። አንዳንድ ጊዜ ሳስበው ኢትዮጵያ የሶስት ብሔር ሆናለች። አሁን የአማራ፣ የኦሮሞ፣ የትግሬ። እኛስ የት ነው ያለ ነው? እኔ ፖለቲከኛ አይደለሁም። እኛ እንወስዳለን። አይዞህ። አዎ እኔ አንተን በአንተነትህ ነው ማከብርህ። እኔ አንተን በአንተነትህ ነው መውድህ፣ በዘርህ በብሔርህ አይደለም። ከኦሮሞ ከትግሬ ከአማራ ተጋብቻለሁ። ወደ አምቦ መስመር ግንጪ ቦሎንኮሜ ምናምን የሚባለውን ኦሮሚያ ክልል በደንብ አውቀዋለሁ። እኔ ምን አይነት የዋህም ሰው እንዳለ አውቃለሁ። ፊደል የቆጠረውም ፊደል ያልቆጠረውም ሰው የሚረብሸን
ከሱ ጋር እንካ ሰላምታ የምንለዋወጥ ከሆነ ለውጥ አናመጣም። እስቲ ባሌ አካባቢ ያለ ዲያስፖራ በትውልድ ባሌ አካባቢ የተወለደ ሰው ገበሬው በበሬ ነው አሁንም ድረስ የሚያርሰው፣ እስቲ በትራክተር እንዲያርስ እናደርገው ብሎ ተሰብስቦ ገንዘብ አዋጥቶ ልኮ የዛን ገበሬ ህይወት የሚለውጥ ሰው የለም። ለገበሬው የሚጠቅመው ግን ያ ነው። ለገበሬው መንገድ ስትሰራለት ነው። ለገበሬው ሆስፒታል ስትሰራለት ነው። ለገበሬው ትምህርት ቤት ስትሰራለት ነው። ዝም ብለህ ኦሮሞ ወይንም ጉራጌ፣ እኔ ጉራጌ ስለሆንኩ ነው ጉራጌ የምለው፣ ጉራጌ እጠቅማለሁ ብትል ምንም ነገር ሳትሰራ የቁራ ጩኸት ነው የሚሆነው። አንድ ጥሩ ሀሳብ ሲመጣ መደገፍን ራስን የሚያም ከሆነ የጤና አይደለም። ለምን 27 ዓመት ሙሉ አልተናገርንም? ትግርኛ የሚናገር ሰው ሲመጣ እየተሸማቀቀን ታምንሄድ፣ ለምን የዛ ጊዜ መልስ አልሰጠንም? ሀገር እኮ ማለት ዝም ብሎ ተራራው እንትኑ አይደለም፣ ሰው ነው። እኛ ፊደል ቆጥረናል፣ የሰለጠነ ሀገር ነው ያለነው እያለን ያ ምስኪኑን አንተ አባትህ እናትህ እኮ አንተን ለማስተማር ብዙ መስዋዕትነት ከፍለዋል። ዛሬ አንተ ያለህበት አሜሪካ አይደለም መታየት ያለበት። ከየት ነው የተነሳሁት? ማን ነው እዚህ ያመጣኝ? እኔስ ምን አድርጌላቸዋለሁ? ለቤተሰቦቼ ቤት ገዝቼ ሊሆን ይችላል። ለጎረቤቴስ ምን አድርጌያለሁ? ለቀበሌስ ምን አድርጌያለሁ? የሚል ሀሳብ ነው ጭንቅላታችን ውስጥ መኖር ያለበት። ለምን እንደ ዶክተር መራራ ጉዲና አዲስ አበባ ሆነው አይታገሉም? ውጭ ያሉት ዶክተር መራራ ጉዲና እየታሰረ እየተፈታ ነው የኖረው። አሁን የሚናገረው ነገር ከእድሜያቸውና ካላቸው የአካዳሚ ኖሌጅ ጋር የሚመጣጠን ንግግር ነው የሚናገሩት። ለምን ደሳቸው አንሆንም? ዶክተር መራራ ጉዲና ኦሮሞ ናቸው። አነጋገራቸው ግን የበሰለ ሰው አነጋገር ነው የሚናገሩት። እቺ እድል ታመለጠችን እንጠፋፋለን እያሉ ነው። ጆሮ ያለው ሰው ይስማ። እኛ እኮ ኢትዮጵያውን ብትረበሽ እኔ የቀሩ ሶስት አራት እህቶቼን ማምጣት እችላለሁኝ። ለምን ኢትዮጵያ ሰላም አይደለችም? የእንግሊዝ መንግስት ቪዛ ይፈቅድልኛል፣ አመጣቸዋለሁ። ሌሎቹስ ዘመድ ያደላቸው ዘመድ የሌላቸው ወገን የሌላቸው ለዚህ ለውጥ ደማቸው የፈሰሰ የመስኪን ልጆች እስቲ ረጋ ብለን እንደ ሰው መሰዳደቡ መናቆሩ ቀርቶ ይሄ መድረክ አንተ የከፈትከው መድረክ ተወያይተን ምንግባባበት ምንሰዳደብበት አይደለም፣ ተነጋግረን ምንግባባበት። ጃፈር ባሌ ውስጥ ችግር አለ፣ ይሄን ያህል ገንዘብ አምጣ። ኦኬ አቅሜ የሚፈቅደው ይሄንን ነው ወንድሜ፣ በጉልበቴስ ምን ላድርግ ተባብለን አገር መለወጥ ነው እንጂ 360 ስም ጠፍቶ ወደ ቁጥር ገብተናል። አሁን 360 470 እነዛ ሰዎች ኪሳቸውን ነው የሚያደልቡት። ለህብረተሰቡ የሚጠቅም ነገር የለም። ለህብረተሰቡ የሚጠቅመው በኩንታል የምትገዛለን ማዳበሪያ ነው፣ ወይንም በሻንጣ ይዘህለት የምትሄደው ፓራሲታሞል ነው ሊያድነው የሚችለው። ተኪስህ ገንዘብ አውጥተ የምትገዛለት ዳቦ ነው የእሱን ህይወት የሚቀጥለው እንጂ የሬዲዮ ጣቢያ ወይ የቴሌቪዥን ጣቢያ አይደለም። ሁሉም እኔ ይህን መልእክት ማስተላለፈው በስደት ላይ ላሉ ለሁሉም የኦሮሞ ተወላጆች ነው። ኦሮሞ ተበድሎ ነበር? አዎ ተበድሏል። እንዴት አድርገን ነው ችግሩን ምንፈታው ነው? አሁንስ ይሄ የተበደለው ሰው በለውጡ ተጠቅሟል አልተጠቀመም ነው? መንገድ፣ ትምህርት ቤት፣ ሆስፒታል መሰራት አለበት በሚለው ነገር ላይ እንነጋገር። አብይን ደግፈን ነው የእኔ ትልቁ ነጥብ፣ አብይን ደግፈን ነው። የስ አብይ ስልጣን ተለቀቀ፣ እኔ ኢትዮጵያ እንዳልገባ መያለሁ። ለምን የተሻለ እንደማይመጣ አውቃለሁ። በእኔ እድሜ አይቻቸዋለሁ ሰዎች
ለራሳቸው ህንፃ ሰርተዋል፣ ልጆቻቸውን ውጭ አስተምረዋል። አብይ እኮ የኢትዮጵያ ባንክ ካዝና ባዶ ሆኖ ታረብ ሀገር ሄዶ ለምኑ አምጥቶ ነው ምንዛሪውን የሚያስተካከለው? ይሄንንም ለሱ የተሰጠውን ኦልሶ ፕራይዝ አሳልፎ ለሰው ሰጠ፣ ለህብረተሰቡ። ምናልባት አንተ ቆይታል አገር ቤት ተሄድክ። እኔ የዛሬ 8 ወር አገር ቤት ነበርኩኝ። ይሄ የሚሰራው ስራ ከመንግስት ካዝና እንኳን ቢወጣ ወደ ውጭ ባንክ አይደለም ያስቀመጠው፣ አገሩ ላይ ነው ኢንቨስት ያደረገው። ለምን ሰዎች ወደዱ? ዱባይ ላይ ትናንትና የኢትዮጵያ ባንዲራ ለምን ተውለበለ? በሚሰራው ስራ ነው፣ ስላወራ አይደለም። ለእኔ አትርዱኝ፣ ሀገራችሁን እርዱ ነው ያለ። እና ፕሊዝ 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 መሰዳደቡን መተቻቸቱን ትተን እሱን ደግፈን ቀሪ ህይወታችንን እናስተካክል። በጣም በጣም አመሰግናለሁ። ዩ አር ቱ ዘ ፖይንት። እኔ መቶ በመቶ እንጋራለሁ፣ ሀሳብ እንጋራለሁ። በጣም በጣም ነው የማመሰግነው። ይሄ ያንተ ቤት ነው፣ አላማውም ይሄ ነው። የዚህ ሩም ወራማ እኔ ስድብን አላስተናገድም፣ ቶሎሬት አላደርግም። ይሄ ያውቁታል ብዙዎቹ። እኔ አልሳደብም፣ ሰውም እንድሰደብ አልፈልግም። አይተህ እንደሆነ ቅድም ወንድሜ እየሳቀ ሲናገር አትሳቅ ነው ያልኩት፣ ሀሳቡን ይናገር። ለዛ ነው የገባሁትም። እና እንዲህ አይነቱን ነገር ማስተካከል ምንም አይደለም። ሁሉም በትምህርት ሁሉ ነገር እየተሻሻለ ይመጣል፣ እናስተካክለዋለን። ይሄ ለእኛ አዲስ ነገር ነው፣ አዲስ ነገር ነው። በነፃነት ወተን የተናገርንበት ጊዜ የለም። ግን ነፃነት ሬስፖንሲቢሊቲ ነው ኤክሰርሳይዝ ማድረግ አለብን። ዋናው ምንድን ነው? እኛ እንድንቀራረብ ነው እንጂ የምንፈልገው እንድንራራቅ አይደለም። ይህንን አንደርስታንድ ማድረግ አለብን። አንድ ሰው ሲሳሳት ያው ቀስ ብለን ለማስተካከል እንሞክራለን። እኔ ከአንተ ጋር መቶ በመቶ ከአንተ ጋር ነኝ። እድሜና ጤና ይስጠን ለሁለታችንም። ክፉኝ ከወገኔ አሚን። አሰላሙ አለይኩም። ዋሌይኩም አሰላም ወራህመቱላሂ ወበረካቱ። ኦኬ ወንድሞቼና እህቶቼ ምን ትላላችሁ? አንድ ደስ ያለ ነገር አሰማችኋለሁ። በጣም ደስ ይላል። ሰው እስኪመጣ ድረስ ሶ ኢንተረስቲንግ ሪሊ አይ ጀስት ሪመምበር ናው። ትላንትና ማይ ዲን ፈርስት ነው ለምስ ይሄ በጣም ደስ የሚል ነው። ለምስ ዋው ኢንተረስቲንግ። ኦኬ ምከሩ ሳትል ጋምቤላ ኑና ምከሩ ሳትል አሶሳ ኑና ስለ አዲስ አበባ እኔ ጋር ምከሩ ሳትል ባህር ዳር በተለየ ሁኔታ ኑና ምከሩ ያለችው በት ምክንያት ምንድን ነው? አዳማ እዚህ ከቅርብ ሆና ለምን አላለችም? ባለቤት ናቸው ባህር ዳር እኮ የዚህ ከተማ። ይህንን አይደለም ላሰማችሁ የፈለግኩት። ሆሎ ማምነት ጊዜ ስጡኝ፣ አብሽሩ። በጣም ደስ የምል ነው። እኔ በጣም ደስ ስላለኝ ነው እናንተም ትደሰታላችሁ ብዬ ነው። ኢትስ ቬሪ ኢንትረስቲንግ የምንሰራቸው ስራች የምናደርጋቸው ነገሮች ምን ያህል ኢምፓክት ሊኖሩ ይችላል እናውቀው እንችላለን፣ ግን ሌላው ላይ ምን ያህል ምን አይነት ኢምፓክት እንደሚያመጣ እንድታውቁ ብዬ ነው። ለምሲ የሚለው ደግሞ አሁን ባይ ካን ፋይንድ ሰምዌር ደስ ስላለኝ ያልጠየኩትን ነው የሚያመጣ፣ የጠየኩትን ትቶ። ዋው ምንድን ነው ባካቸው። እኔ በዚህ ወያኔ አልወቅሰውም፣ የወያኔ እጅ ያለበት ብዬ አልወቅሰም። ይቅርታ አድርጉልኝ እና ወቀሳ በዝቶባቸዋል በእነሱ ላይ። ቆይ ያሰማቸዋለሁ። በጣም ደስ የምን ነው አሁን ከምንናገረው ጋር የሚካሄድም አይነት ነገር ነው። ጥሩ ንግግር፣ ጥሩ ውይይት ከቶፒኩም ጋር የሚሄድ ነው። ምከሩ ሳትል ጋምቤላ ኑና ምከሩ ሳትል አሶሳ ኑና ምን ባካቸው የጠየኩትን ተው ሌላውን ይቅርታ ወንድሞቼ ይቅርታ።
እኔ ማለት ማህደሬ ላይ ስላለ ነው እና ዝም ብሎ እሱ ይመጣል። በጣም ደስ ብሎኝ እንትን ብየው ነበር፣ እኔ አስቀምጨው ነበር። ፎር ሰም ሪዝን ግን ልወጣልኝ አልቻለም። አለው ይታየኛል እኮ በነገራችን ላይ ግን አሶሳ የሚለው ነው የሚመጣ። አሁን ሰውየው የሚያወራው ነገር ነው የሚወጣው እንጂ እስክንድር ኢንተርቪው ነው እሱ። ይሄ ነበረ እኔ You are my student. Yeah. Wow, I haven't seen you in so many years. How is your life? What are you involved in? He says, I'm a teacher. He says, wow, just like me. What inspired you to become a teacher? What inspired me to become a teacher was you. He said, how did I inspire you to become a teacher? I saw what an impact you had on me. I realized what an impact I can have on children. I decided to go into education. He said, what type of impact did I have on you? So he said, I'll remind you, but I'm sure you remember the story. There was one day that one of my friends got himself, his mother, father bought him a beautiful wristwatch, and I dreamt for a watch, and I didn't afford one. So I decided to steal his watch. He had it in his pocket. I took his watch, I stole it. He came into class, he saw somebody stole his watch. He came complaining to the teacher, somebody stole his watch. So he made an announcement. Whoever took this boy's watch, please return it. I was too embarrassed and I didn't want to return it, so I didn't return it. So you locked the door and you said, I'm gonna have to line everybody up and empty their pockets in order to get back the watch. And that's what you did. And I thought to myself, this is going to be the most shameful moment of my life. And then you said, all boys line up at the wall, but I want everybody to have their eyes closed. Everybody's eyes must be closed. And you went from pocket to pocket, and everybody's eyes were closed. And then you came to my pocket and you found the watch and you took it out and you went through everybody's pockets with everybody's eyes closed. And then you said, okay, everybody can open their eyes. You gave the watch back to its owner and you never ever said a word to me throughout the entire year. You never mentioned the story. You never mentioned the episode. And when I thought to myself how you saved my dignity that day, instead of being stereotyped as a ganav, as a thief, as a chakran, as a liar, as a no goodnik, as a despicable child, you really saved my soul. You saved my dignity. And you never mentioned a word, not only to anybody else, not only to the owner, but even to me. It happened, it's over. I understood the message. And when I looked at that, I saw it. I said, wow, this is what a teacher is. This is what a real educator is. This is what I want to do with my life. And therefore I went into education. The teacher is listening to him and he says, wow, that's amazing. That's really amazing. But he says, but Rebbe, you don't remember the story? Like when you see me and you hear my name, I'm sure you remember the story that I stole the watch and what you did and you didn't want to embarrass me, so you had everybody's eyes closed. And I'm the person, he says, actually, I don't know. I wouldn't know the story. He says, why not? Like, it's a pretty dramatic story. He says, because I also closed my eyes. Interesting. So I want to bless you and bless all of us that we should be able to be such. እንዴት ነው የሰማችሁት? ወደዳችሁት? ማናችንን እንዲህ የምናደርገው? እስቲ ሆነስትሊ ስፒኪንግ አንዴ ነው በደንብ ከተረዳችሁት። አይ ዶንት ኖ ተረድታችሁታል ወንድሞቼ? ኢት ኢዝ ቨሪ ኢንትረስቲንግ ስቶሪ፣ ቨሪ ኢንትረስቲንግ ስቶሪ። በጣም በጣም ደስ የምን እና የምንሰራቸው ስራዎች፣ የምንናገራቸው ንግግሮች በሌሎች ወንድሞች ላይ ኢምፓክት ያስቀራል። አይሆፕ እንግዲህ ያለንን ሁሉ ሼር እያደረግን የሰማንን ሁሉ ሼር እያደረግን መሄድ አለብን። እንማራለን በዚህ። እስቲ ማን አሚን የምትናገረው ነገር አለ? እዚህ አሚንን አያለሁኝ። አሚን ድረው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዳንድ ሰተኛል መግባት ትፈልጋለህ ማለት ነው። እስቲ ሀሳብን ስጥ እና አሚን፣ ምናልባት አድመጠ ከሆነ ስቶሪውን ደግመህ ትነግረናለህ በአንተ ቃል ዊዝ ኦን ወርድስ። አለበለዚያ እኔ ብደግመው ግድ የለኝም። እኔ ደስ ይለኛል። በጣም ደስ የሚል ነው። በጣም በጣም ደስ የሚል ታሪክ ነው። Very interesting. Assalamu alaikum. Wa alaikum assalam wa rahmatullahi wa barakatuh. Istariyun adibtawan? Yannin ahun yaddam yalkawun ya sort ya astamariyun? Hulatteni yaddam matkut ndawun. Mashallah. Hulatteni yaddam matkut. Buzu nagar miyastamirnu.
ትልቅ እንጂ ትልቅ ነገር ነው። ትልቅ ነገር አንድ እሱንና አንድ ወንድሜ የጥላሁን ገሰሰን ዘፈን ላከልኝና ማልጠብቀው ሰው እንዴት ዘፈን ይለጥፋል ብዬ ምናምን ነገር ሳዳምጣው መልእክት ነው። ኦ ነው አንተም እኔም ሳንወለድ በፊት ጥላሁን ገሰሰ የዘፈነው ዘፈን ነው። ምንድን ነው የሚለው? እልክልሃለሁ እኔ ለአንተም። አንድ ወንድማችን ከዲሲ ነው የለጠፈው እና አንተ ይህን ሙዚቃን ምንድን ነው የምትለጥፈው? አንተ ሳትወለድ አይደለም ወይ ስለው፣ አይ አይ አላሰራን አሉ የሚል ዘፈን አለው ጥላሁን ገሰሰ ለአብይ ነው አለ። ያው አይ ለአብይ ብቻ አይደለም ለሁላችንም ነው አላሰራም አሉ የሚለው። እና ሶስተኛው ቪዲዮ ደግሞ